ስሜ ማሳ መሰረት ይባላለሁ። በዶሮ ንግድ ላይ ነው ተሰማርቼ ያለሁት። የዶሮ ንግድ ከጀመርኩ ከሁለት አመት በላይ ሆኖኛል። በአሁኑ ሰዓት 6 ዶሮዎች አሉ። ኮሮና በስራችን ላይ የመጣው ተጽዕኖ ገበያውን ትስስር በጣም አደግዞታል። ያሁን ለምሳሌ ዶሮ ነጋዴ ነኝ። ከኔ ላይ መሰል ደግሞ ለአርቢዎቹ ለአሳዳጊዎቹ የሚሰጧቸው ሰዎች አሉ። እነሱ ነጋዴ ማነው ገዥም እንደልብ አያገኙትም። ገዥም እንደልብ ስለማያገኙት እነሱም ገዥናቸውን ከኔም ተረካቢ አይገኙም። ስለዚህ በፊት ይወጡት እንደነበረው አሁን ላይ ያን ያህል የገበያ ትስስር ያን ያህል ቀስቅዟል በኮሮና ምክንያት ማለት ነው። ምክንያቱም ኮሮና ብዙ ሰው አንድ ቦታ መገኘት ስለማይችል የሰው ብዛት ስለሚቀንስ ሁሉም በየቤት ስላለ ያ ነው የገበያ ትስስሩ። ምክንያቱም ሰው ከሌለ በዚህ ስለማይ ነው የገበያ ትስስሩ እንዳይኖር ያደረገው። ገበያ ላይ ሰው እንደልብ አለመገኘት ነው። ብዙ ጊዜ የዶሮ እርባታ ወንዶች ናቸው የሚሳተፉበት ተብሎ የሚታመን ነው። እኔ ግን አሁን ለምሳሌ ከእህቴ ጋር ነው ስራ እየሰራ ያለው። ስራው እኛ በሴትነታችን ምንም አይነት ብላችሁ ላይ ያመጣው ተጽዕኖ የለም። ደንበኞች አሉ፣ ደንበኞች መጥቶ ይወስዳሉ፣ እኛም ስራችን እንሰራለን። ሴትነታችን እርባታው ላይ ምንም ያመጣብን ተጽዕኖ የለም። ኮሮና በገባ ሰዓት ያው ምንም አይነት እንቅስቃሴ የትራንስፖርትን የሰዎችን እንቅስቃሴ ስላልነበረ ስራችንን አቆመን ነበር ለተወሰነ ጊዜ ማለት ነው። ቢያንስ በኋላ ትራንስፖርት ከተጀመረ በኋላ እንቅስቃሴ ተወሰነ። ከተጀመረ በኋላ ስራችንን እኛም ጀምረናል ከእህቴ ጋር ማለት ነው። ወደፊትም አሁን እንደጀመርነው ወደፊትም የመኖ የጫጩት አቅሙት እንደልብ ከተስተካከለልን ከዚህ በተሻለ መልኩ ቁጥር ከፍ አድርገን የመስራት ነው እቅዳችን።